ክብሮታይ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነ ወይለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን አበይት ንጥቦቹን በቅድሚያ ነው ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህን ጨምሮ ገደል ነው አሉኝ ሲሉ የፋኖ አመራሩ ዘመነ ካሴ ተናገሩ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ በበኩላቸው በርካታ የክልሉ የብልጽግናው መንግስት መዋቅር አመራሮች የጽንፈኛው ደጋፊ ሆነው ቆይተዋል ሲሉ ተናግሯል በክልሉ የተለያዩ ስፍራዎች የሚፈጸሙ ጥቃቶች እንደቀጠሉ ናቸው ዝርዝሩ ተዘጋጅቷል በድሮን ሆነ ነው ሰላማዊ ዜጋ የሚሆን መሰረተ ልማት የለም ሲሉ የሀገሪቱ የአየር ኃይል አዛዥ ካዱ መከላከያ የፖለቲካ መጠቀሚያ ያልሆነ በብልጽግናው ዘመን ብቻ ነው ያሉት ሌትናንት ጀነራል ኢልማ ሰራዊቱን ህዝቡ በጣም ይወደዋል ሲሉም ተሰምተዋል እናንተም ተሰሙታላችሁ በኦሮሚያ ክልል ከሰሞኑ ኤርፖርት አቅራቢያ የተፈጸመውን ጨምሮ በርካታ ጥቃቶች ደርሰዋል በምዕራብ አንድ ስፍራ ላይ ብቻ 19 ክልሉ መንግስት ኃይሎች በድንገተኛ ጥቃት ስለመገደላቸው መንግስት አረጋግጧል እነዚህ ጥቃቶች እንደገና የማገርሸት አዝማሚያን እያሳዩ ያሉት ደግሞ ከነፃነት ሰራዊቱ ያፈነገጠ ነው የተባለለት የማዕከላዊ እዙ አመራር ጋር አቶ አብዲሳ እንነጋገር ካሉ በኋላ ነው በስፋት የምንመለከተው ጉዳይ ነው የፕሬዝደንቱ ኢትዮጵያ ላይ ያነጣጠረው ጉዞ እንደቀጠለ ነው ወደ ኡጋንዳ ተጉዘው ወታደራዊ ስምምነትን ጭምር ፈጽሟል በዛውም ወደ ቡርንዲ አቅንተዋል እንመለከተዋለን የሱዳን ጦርነቱ ወደ ኢትዮጵያ ድንበር አካባቢዎች ጭምር እየተጠጋ ነው የሱዳን ጦር በስድስት የጦር ጀቶች ጭምር ያጀበውን ውጊያም የጀዚራ ግዛትን ከፈጥኖ ደራሽ ኃይሉ ለማስለቀቅ እያከናወነው ነው ሌላኛው መረጃችን ነው የእስራኤልን የማጥቃት እቅድ የሚያሳይ ምስጢራዊ ሰነድ ከአሜሪካ ደህንነት ሾልኮ መውጣቱ ተሰማ በተያያዘ ዜና ሀገሪቱ በጋዛ በፈጸመችው ጥቃት ሰባ ሶስት ሰዎች ሳይገደሉ እንዳልቀረ ተነግሯል። የተወደዳችው የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ ሰናይ ቆይታ ይሆንላችሁ ምክትል ጠቅላይ ሚኒስትር አቶ ተመስገንን ጨምረው ገደል ነው አሉ ሲሉ የፋኖ አመራሩ ዘመነ ካሴ የተናገሩ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ በኩላቸው በርካታ የክልሉ የብልጽግናው መንግስት መዋቅር አመራሮች የጽንፈኛው ደጋፊ ሆነው ቆይተዋል ሲሉ ተናግሯል በክልሉ የተለያዩ ስፍራዎች የሚፈጸሙ ጥቃቶችም እንደቀጠሉ ናቸው የብልጽግናው አገዛዝ ከሶስት ሳምንታት በፊት አዲስ ነው ሲል የገለጸውን የአማራ ክልሉን ዘመቻም በቃል አቀባዮቹ በኩል ሲያስተዋውቁ ዋነኛው የጥቃቱ ትኩረት ዋናዋ አመራሮች ይሆናሉ ብሎም ነበር ስምሪት በሚሰጡ መሪዎች ላይ እርምጃ መወሰድ እንዳለበት ታምኖበታል ይህንን የሚደግፉ ከመሪዎች ቀጥሎ የሚታዩ ጀሌዎች አሉ በዚህ ላይ የተጀመረ ሂደት አለ ይሄም ተጠናክሮ የሚቀጥል ነው የሚሆነው በዚህ ወደ አንደኛ ወሩ እየተቃረበ ባለው ብልጽግናም ልዩ ሲል በሚጠራው ዘመቻም ከበርካታ የአማራ ክልል የፋኑ አደረጃጀት አመራሮች ውስጥ የትኛውን እንደገደለ በይፋ ባይገልጽም ከሰሞኑ ግን በአገዛዙ ዙሪያ ያሉ አካላት የጎጃም አካባቢ የፋኑ ኃይሎች አስተባባሪ የሆኑት ዘመነ ካሴ መገደላቸውን ሲገልጹ ተስተውለው ነበር ከእነዚህ ውስጥ ደግሞ ዛሬም ባህር ዳር የሚገኙት አቶ ተመስገን ጥሩነህ አንዱ ሲሆኑም ከሰሞኑ በክልሉ የብልጽግና አመራሮች አንድ ስብሰባ ላይ ዘመነም ተገድሏል ሲሉ ተሰምተው በተሰ ሰብሳቢ ካድሬዎች ዘንድ ጭምር ግርምታን ፈጥረው እንደነበር መገለጹ አይዘነገም እኔ የፋኖ አመራር ምክትል ጠቅላይ ሚኒስትሩ ተመስገን ጥሩ ገደል ነው ብለል በእኔ መሞት የሚንገራገጭ ትግል ግን የለም ሲሉ ነው የተደመጡት በባንዶች ፊተውራሪ በተመስገን ጥሩን አገላለጽ ዘመነን አስወግደነዋል ከዚህ በኋላ ድምፁን አትሰሙትም የሚለውን የሰሞኑን ብልጽግናዊ አዲስ መዝሙር ስቃችው ለውት የግድያ ዜና በ 2005 የጃፓን ቶክዮ አለም አትሌቲክስ ሻምፒዮና አንድ የውድድር አይነት ከሆነ በሰሞኑ የና አህመድ የተስፋ መቁረጥ የገደልነው ዘመቻ ብቻ ወርቅ ባላገኝ የብር ሜዳሊያ ላጣ በዘመነ መጥፋት ለአንድ ሴኮንድ እንኳን የሚንገራገጭ ትግል የለም በአማራ ክልል አሁንም የሚፈጸሙ ጥቃቶችና የሚደረጉ የተኩስ ልውጦች እንደቀጠሉ ናቸው ከሰሞኑ በምዕራብ ጎንደር አርማጮ አብረሃጅራ የተደረገው ጠንካር ያለ የሚጠቀስ ሲሆን ትናንትም በዚህ አካባቢ የድሮን ጥቃት መፈጸሙም ተሰምቷል ትናንት በተመሳሳይ ዳንግላ ውስጥ በክልሉ የጸጥታ አባላት ላይ ድንገተኛ ተኩስ ተከፍቶ ሰብዊ ጉዳትን ሲያስከትል በምዕራብ ጎጃም ደንበጫን በምሽት በመከላከያ ሰራዊት አባላት ላይ ጥቃት ደርሶ በተወሰኑት ላይ ጉዳት ተመዝግቧል ደቡብ ጎንደር አዲስ ዘመን አቅራቢያ ሰሜን ሸዋ ቀይት ተብሎ በሚጠራው ስፍራ የተስተዋሉ የታኩስ ልውውጦችም እንዲሁ የሚጠቀሱ ናቸው ክልሉን ቀውስ ውስጥ የከተተውን ይህንን ጦርነት ተከትሎ ሰለባ ከሆኑት ውስጥ ደግሞ የብልጽግናው ሹማመንት ጭምር ይገኙበታል በፋኖ ኃይሎች ብልጽግናን በማገልገል ተደጋጋሚ ጥቃቶች ተፈጽሞባቸዋል በራሱ በብልጽግና በኩል ደግሞ ባለመታመን ሲሳደዱ ታይቷል የብልጽግናው ሰዎች ብቻ ሳይሆን ስርዓቱን የሚያገለግሉ የክልሉ የጸጥታ ኃይሎችም ተመሳሳይ ችግር ገጥሟቸዋል ጠቅላይ ሚኒስትር አብይ አህመድ አስቀድመው ወደ ደሴ በቅርቡ ደግሞ ወደ ለሚ ጉዞ ባደረጉበት ወቅት የክልሉ አድማብተና ፖሊስ አባላትና ሌሎችም የጸጥታ ኃይሎች እሳቸው ከሚገኙበት አካባቢ እንዲርቁና አንዳንዶችም ትጥቅ እንዲጠረነፉ እስከ ማድረግ የደረሰ አለመታመን አጋጥሟቸዋል ባለፉት ተከታታይ ሳምንታትም የብልጽግናው ሰዎች ጭምር ናቸው ለእስር ሲዳረጉ የሰነበቱት ባዳማው የብልጽግናው ስብሰባ ወቅት አቶ አረጋን ጥሩ አመራር ነበር ነገር ግን በጽንፈኛ ደጋፊ አመራር የተከበበ ነው በሚል የብልጽግናው መሪ አብይ አህመድ ከተናገሩ በኋላም ነው ይህ ዘመቻ በክልሉ በአብዛኛው የተፈጸሙ አቶ አረጋ ከበደን በክልሉ በርካታ አመራር በተለያዩ ምክንያቶች እሳቸው ጽንፈኛ የሚሏቸው ኃይሎች ደጋፊ ሆኖ ስለመቆየቱ ሲናገሩ ተሰምቷል በተዛባ መንገድ ጉዳዮች የሚገለጹበትን መንገድ የሚታገሉ ጥቂት አመራሮች አሉ ነገር ግን ቀላል የማይበለው አመራር የሌሎች የሚፈጥሩትን ሌሎች ሎች የሚፈጥሩት ችግር ተራ ተቀባይነት ለማግኘት ጥረት በቂ ትግል የማያደርግ ኃይል ነበር በለዘብተኝነትና በህዝበኝነት የሚመለከተውና በፍርሃት የሚመለከተው ኃይል ተደምሮ ሲወሰድ ከሚታገለው ኃይል ከፍ ያለ ቁጥር ይይዛል የአማራ ክልል የጠቅላይ ሚኒስትር አብይ አህመድ ተወካይ የሆኑት አቶ አረጋ ከበደ በቃለ የኦሮሚያ ክልል አቻቸው ሽመልስ አብዲሳ ና አስተዳድራቸውን ሲከላከሉላቸው የተደመጡ ሲሆን ወደ አዲስ አበባ እንዳይገቡ የሚከለከሉ የክልሉ ዜጎችን በአዲስ አበባ ዙሪያ የተፈናቀሉ መቶ ሺዎችን በተመለከተ አጥብቀው ለኦሮሚያ ብልጽግና ሰዎች ሲሞግቱም ተደምጧል በኦሮሚያ ክልል ያለውን ችግር በሙሉ እሳቸው ሸኔ እያሉ ለሚጠሩት ቡድን የሰጡት አቶ አረጋም ሸኔና ፋኑ በተግባር በአጀንዳ ማንድ ናቸው ነገር ግን ጽንፈኛው የእኛን አጀንዳ ነው የቀማው ሲሉም ነው የተሰሙት በድሮውን የመታ ነው ሰላማዊ ዜጋ የሚሆኑ መሰረተ ልማት የለም ሲሉ የሀገሪቱ የአየር ኃይል አዛዥ ካዱም መከላከያ የፖለቲካ መጠቀሚያ ያልሆነው በብልጽግናው ዘመን ብቻ ነው ያሉት ሌትናንት ጀነራል ልማ መርዳሳ ሰራዊቱን ህዝቡ በጣም ይወደዋል ሲሉም ተሰምተዋል በብልጽግና አመራሮች የሚሆን ብልጽግናን በሚያገለግሉ የሰራዊቱ አመራሮች በኩል በሀገሪቱ በራሳቸው ጦር የሚገደሉ ሰላማዊ ዜጎችን መካድ አዲስ አይደለም በትግራይ ክልል እየገደልነው ነው ጁንታውን ብቻ ነው ሲሉ የከረሙ መሰል አመራሮች በኋላ ላይ ሰላማዊ ዜጋ የገደሉ ወታደሮቻችንን ፍርድ ሰጠን ሲሉ ራሳቸውን ተቃርነው ነበር አሁን በአማራና ኦሮሚያ ክልሎች ያስቀጠሉት ይህንኑ ነው በቅርብ ቀናት በአማራ ክልል በርካታ አካባቢዎች የድሮን ጥቃቶች ተፈጽመው ትምህርት ቤቶች ፈርሰዋል ጤና ተቋማት ወድመዋል አካሚና ታካሚ ተገድለዋል ያልሷ ድሮች ማሳና እንሰሳትም እንዲሁ እነዚህን የድሮንና የጀት ድብደባዎችን ያስፈጽሙ ዘንድ በጠቅላይ ሚኒስትሩ የተመደቡት ሌትናንት ጀነራል ልማ መርዳሳ ግን ከጽንፈኛው ታጣቂ ቡድን ውጭ የነካነው ነው ዜጋ የሚሆን ያወደምነው መሰረተ ልማት የለም ሲሉ ነው የካዱት ይሄ ታጣቂ ነው ይሄ ታጣቂ አይደለም ይሄ የህዝብ ንብረት ነው አይደለም ብለ የሚያጠራጥር አንድም ነገር የለም አንድም ነገር ኢቭን ያልታጠቀ ሰው እንኳን ከተቀላቀለ አይመጣ ዝም ብሎ ንጽዋን ዜጋ ላይ የሚወረወር የሚተኮስ አይደለም ታጣቂዎችን ሰብስቦ ወይም የተመታውን ታጣቂ ሰብስቦ ያው ዩኒፎርምድ አደለም ሲቪል ነው ብሎ እንትን ይላሉ ይሄ ሆን ብሎ የአለም ሚዲያ ለማንጫጫት ወይም የአለም ሚዲያ ትኩረት እንዲሰጠው ለማድረግ ሆን ብሎ በዚህ ላይ ተሰማርቶ የሚሰሩ አካላት እንዳሉ ግልጽ ነው ለአየር ኃይል አዛዡ ኒክ የወዳደቁ አርሶ በስንት ድጋ ያሳደጋቸው እንስሳቶች ጽንፈኞች ናቸው ለሌትናንት ጀነራል የልማ መርዳሳ የአፋሳ ሁለተኛ ደረጃ ትምህርት ቤት የዳጊ ጤና ጣቢያ የአስተሪዮ አንደኛ ደረጃ ትምህርት ቤትና መሰል ተቋማት መሰረተ ልማቶች አይደሉም

ወንድሜ ነው ታላቅ ወንድም ነው ታናሽ ነው ስንት አመቱ ነው ሰባት አመቱ ነው ሌትናንት ጀነራል ልማ መርዳሳ ግን ይቀጥላሉ እኛ ከመምጣታችን በፊት በብሔር ያስብ የነበረው መከላከያ አሁን በለውጡ ቀይረናልና የኢትዮጵያ حزب የሚወደውና የሚመካበት ሆኗል በማለት መከላከያም እንደ መከላከያ አሁን እንደምታዩት ሁኔታዎች ተቀይሯል ሁኔታዎች ህዝቡ በጣም ነው መከላከያን የሚያከብረው አየር ሀይልንም በጣም ነው የሚያከብረው እናንተ ናችሁ አለኝታችን ነው የምለው ህዝቡ በእርግጥ የንድ ሀገር ህዝብ ሊመካበት የሚገባው ሰራዊት እንደሚያሻው የሚያጠያይቅ አይደለም ነገር ግን በብልጽግናው ዘመን የሀገሪቱ ሰራዊት እንኳን የጥቃቱ ሰለባ በሆኑ ኢትዮጵያያን ዘንድ ይቅርና በአለም አቀፍ ተቋማት እንኳን ስሙ ከጦር ወንጀል ከንጹሐን ግድያ ና ከጾታዊ ጥቃቶች ጋር በተያያዘ የሚነሳ ስለመሆኑ ጄኔራሉ የሚያውቁት ግን የሚክዱት ጉዳይ ነው እንዲያውም በእኛ ዘመን ከፖለቲካ የጸዳ መከላከያን ገንብተናል ሲሉ ይደመጣሉ ሰራዊት ከፖለቲካ ነጻ መሆን አለበት አሁን በየትኛውም ጊዜ በነገራችን ላይ የኢትዮጵያ ሰራዊት ከእንትን ወጣ በዚህ ዘመን ለላለፈው ስድስት ዓመት ብቻ ነው ከእንትን ይወጣው የአየር ኃይሉ አዛዥ ይህንን የሚሉት ላለፉት ዓመታት የራሳቸው የሰራዊት አባላትም በማንነትና በብሔራቸው ምክንያት ስለመታሰራቸውና ስለመገደላቸው ስለመሳደዳቸውም እየታወቀ መሆኑ ነው በኦሮሚያ ክልል ከሰሞኑ ኤርፖርት አቅራቢያ የተፈጸመውን ጨምሮ በርካታ ጥቃቶች ደርሰዋል በምዕራብ ጀልዱ ወረዳ ብቻ 19 የክልሉ መንግስት ኃይሎች በድንገተኛ ጥቃት መገደላቸውን መንግስት አረጋግጧል እነዚህ ጥቃቶች እንደገና የማገርሸት አዝማ የሚያሳዩት ደግሞ ከነፃነት ሰራዊቱ ያፈነገጠ ነው የተባለት የማዕከላዊ እዙ አመራር ጋር አቶ ሽመልስ አብዲሳ እንነጋገር ካሉ በኋላ ነው በክልሉ ከተፈጸሙት ሰሞነኛ ጥቃቶች መካከል በምዕራብ ሸዋጀልዶ የደረሱ አንዱ ሲሆን አንድ ፖሊስን ጨምሮ ጠ ክልሉ ሚሊሻዎች ተገድሏል ኪልቢያ ቦ በተባለ ገጠራማ ስፍራም አካባቢውን በመጠበቅ ላይ ነበሩ የተባሉ ሚሊሻዎች ንጋት 11 ሰዓት ላይ ነው ባሳለፍ ነው ሀሙስ ጥቃቱ የተከፈተባቸው የምዕራብ ሸዋዞን ዋና አስተዳዳሪ አቶ ዲዳ ጉደታ በለቱ የሆነውን ጉዳይ ሲያስረዱም የተፈጠረው ውጊያ ምን ያክል ህይወት አለፈ በሚለው ጉዳይ ላይ እኔ ጦር አዋጊ ስላልሆኑ ይህንን ያክል ነው ለማለት እቸግራለሁ ግን ማረጋገጥ የምፈልገው በዛ ውጊያ ሚሊሻዎቻችን እንደዚሁም የኦሮሞ ነጻነት ሰራዊት አባላት በኩል ጉዳት ደርሰዋል ሲሉ አረጋግጧል አቶ ሽመልስ አብዲሳ በቅርቡ የሰላም ንግግር እናደርግ በሚል የማዕከላዊ እዚ እንቀሳቀስበታል በሚባለው አካባቢ ነው ይህ ጥቃት የተፈጸመው በቅርቡ በነጻነት ሰራዊቱ በመክዳት የታገዱ ናቸው በሚል የተገለጹት የማዕከላዊ ኦሮሚያ አዛዥ ጃል ሰኝ ነጋሳ በመከላከያ ሰራዊቱ አማካኝነት በተዘጋጀ ጋዜጣ የመግለጫ ከመንግስት ጋር እንነጋገር ብለው ነበር በአካባቢው ለሶስት ና አራት አመታት ተራዝሞም በሁለቱ ተፋላሚ ኃይሎች በኩል በሚሰነዘር ጥቃት ሰላማዊ ዜጎች ዋጋ እየከፈሉ የቆዩበት ሆኗል ያለፉት ጥቂት ዓመታት ክፉኛ መፈተናቸውን የሚገልጹት የአካባቢ ነዋሪዎችም አላባራ ባለው ግጭት ስቃይ ላይነን ሲሉ ይገልጻሉ ሌሎች ከሰሞኑ በከልሎ ጥቃቶች ከተፈጸሙባቸውና ውጊያዎች ከተደረጉባቸው ስፍራዎች መካከል ትናንት ቀለሞለጋዴን ቢዶሎ ኤርፖርት ቅርብ ርቀት ላይ ጥቃት ተከፍቶ እንደነበር የተነገረ ሲሆን ጥቃቱን ተከትሎም በአካባቢው የኢንተርኔት አገልግሎት መቋረጥ ደርሶ እንደነበርም ተሰምቷል በምዕራብ ወለጋ ዞን ፈረንጆች ጨቆርሳ በምስራቅ አርሴና ምዕራብ ሀረርጌ አንዳንድ ስፍራዎች በቶሌ ወረዳ ባቱና አቤቤ ከተማዎች በምዕራብ ወለጋዞን መነሲብ ወረዳ ዳንጊና ዳለቲ አማካይ ስፍራዎች ላይ ትናንትና ከትናንት በስቲያ ጥቃቶች መፈጸማቸውም ታውቋል የአቶውሽ መልስ አብዲስት አስተዳደር ሸኔ የሚለውን የኦሮሞ ነጻነት ሰራዊትን በሁለትና ሶስት ወራት ውስጥ ሙሉ ለሙሉ አጠፋለው ካለ በኋላ አንደኛው ወር ተጠናቋል ፊልድ ማርሻሉም የኦሮሞ ነጻነት ሰራዊትን አሁን አዲስ አዲስ የሚለው ኃይል የለም ሲሉ በቅርቡ ተናግሮ ነበርም ኦላን አስገድዶ ወደ ሰላም ለማምጣት የሚያስችል እርምጃ ወስዷል በከፍተኛ ደረጃ ተዳክሟል ያ አዲስ አበባ ገባለ የሚል እንትን ነው። እንዳውም ከቲፔለፍ ቀድሞ በቲፔለፍም የለም በኦላም የለም የፕሬዝደንቱ ኢትዮጵያ ላይ ያነጣጠረው ጉዞ እንደቀጠለ ነው ወደ ኡጋንዳ ተጉዞም ወታደራዊ ስምምነት ጭምር ፈጽሟል በዛውም ወደ ቡሩንዲ አቅንተል የብልጽግናው መሪ የሶማሌላንዱን ስምምነት በፈረሙ ማገስት የሶማሊያ ባለስልጣናት በስፋት የፈጸሙት ተግባር ዲፕሎማሲያዊ ጫናን መፍጠር ነው ይህንንም በተለያዩ ሀገራት በመንቀሳቀስ አድርገውታል የብልጽግና መሪዎች የፈረሙት ስምምነት ከዓለም አቀፈ ግጋቶች ጋር የሚጣረስ ሆኖ መገኘቱ ደግሞ ነገሩን ለሶማሊያ ሰዎች ቀላል አድርጎላቸዋል ጠቅላይ ሚኒስትር አብይ አህመድ ግን የሶማሊያውን ፕሬዚደንት ሀሰን ሼህ እና ጓዶቻቸውን በየሀገሩ እየዞራቸው ገንዘብ ከምታባክኑ ኮሪደር ልማት በሞቃዶሾ ስሩበት ሲሉ ተሳልቀው ነበር በየሰፈሩ እየዞረ እኛን መክሰስ መርጧል ያለ ምክር ብር አታባክኑ በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል ብር ከምናባክን እሱን ሰብሰብ ባልገን አንድ ኪሎ ሜትር ወኮይ ብንሰራበት አንድ ትርቴት መቋደሾ ብንሰራ ህዝቡ ይጠቀማል ለእኛን እኛን ለመክሰስ አገር ለአገር መሄድ አያስፈልግም የሶማሊያው ፕሬዝደንት ግን አሁንም አላቋረጡም ተረኛ ሀገር ደግሞ ኡጋንዳ የሆነች ሲሆን ከፕሬዝደንት ዮዲ ሙሴቤኒ ጋርም ትናንት ተነጋግሯል ወደ ካምፓ ላይ ያቀኑትም የመከላከያ ሚኒስትራቸውን ጭምር ይዘው ሲሆን በዛውም ወታደራዊ ስምምነቶችን ተፈራርሟል ከሶስት ወራት በኋላ የሚጠናቀቀው የአሚሶን ተልኮ ተከትሎም ኡጋንዳ በቀጣይነት በሶማሊያ የሚኖራትን የሰላም ማስከበር ቆይታ ማራዘም አንደኛው የስምምነት ነጥብ ነው የኢትዮጵያን ሰራዊት በአንጻሩ ሀገሪቱ ለቆ ይውጣ የሚል ነው እስካሁን በሶማሊያ ሰዎች በኩል የተያዘው አቋም ኡጋንዳ በተባበሩት መንግስታት ለሶስት አስርት ዓመታት ተጥሎ የቆየው የጦር መሳሪያ ማዕቀብ በቅርቡ ተነስቶ ሶማሊያ መሳሪያ ማስገባት መጀመሯን ድጋፍ እንዳላ ታሳውቃለች የብልጽግናው ፕሬዚደንት አብይ አህመድ ኑን ነጋገር በሚል አዲስ አበባ ድረስ ጥሪ አቅርበው የነበረ ቢሆንም ሀሰን ሼክ ግን በመጀመሪያ ስምምነቱን ሰርዞ የሚል ቅድመ ሁኔታን እንዳስቀመጡም ናቸው ከትናንቱ የኡጋንዳ ጉዟቸው በኋላም ወደ ቡሩንዲ ነው ያቀኑት ብልጽግና ኢትዮጵያን በስጋት እንዲያዩ ያደረጋቸው የኢትዮጵያ ጎረቤቶች ከኢትዮጵያ ጥቅም በምትታወቀው ግብጽ ዙሪያ እየተሰለፉ ሲሆን ሶማሊያም በዚህ ረገድ በግንባር ቀደምትነት የምትጠቀስ ሀገር ናት የሱዳኑ ጦርነት ወደ ኢትዮጵያ ድንበር አካባቢዎች ጭምር እየተጠጋ ነው የሱዳን ጦር በስድስት የጦር ጀቶች ጭምር ያጀበውን ውጊያም የጀዚራ ግዛትን ከፈጥኖ ደራሽ ኃይሉ ለማስለቀቅ እያከናወነው ነው በኢትዮጵያ አዋሳኝ እንደ ገዳሪፍ ና ድንዳር ክፍል በሆኑ አካባቢዎችም የሁለቱ ጀነራሎች ደማፋሳሽ ጦርነት እንደቀጠለ ይገኛል ከጥቂት ወራት በፊት ከፈጥኖ ደራሽ ኃይሉ የድሮን ጥቃት ለጥቂት የተረፉት የሱዳን ጦር አዛዥ አብዱል ፈታ አልብሮሃን ካርቶምን ጨምሮ በርካታ ተሸንፎ የለቀ ያደረጓቸው ግዛቶች ለማስመለስም እየተፋለሙ ይገኛሉ ጀነራል ሀምዳን ደግሞ የአሁኑ ዘመቻ በግብጽ አየር ኃይል ድጋፍ የተከፈጠብን ነው የኢትዮጵያ ታጣቂዎችን ጨምሮ የሌሎች ሀገራት ወታደሮችም እየተዋጉ ነው ሲሉ ገልጸው ነበር የፋኖ ኃይሎች የተቆጣጠሯቸው የኢትዮጵያ ድንበር አካባቢዎች የሚገኙ የሱዳን ግዛቶች ውስጥ ጭምርም ነው ጦርነት እየተደረገ ያለው ከትናንት በስቲያ ጀምሮ የሱዳን ጦር ልዩ ያለውን ዘመቻ ከከፈተባቸው ስፍራዎች ውስጥም የግዳሪፍ ግዛቷ ፋዋክሲ አዲስ ተብሎ የሚጠራው ቦታ ይገኝበታል የትግራይ ጦርነት ተፈናቃይ ኢትዮጵያን መገኛ ጀዚራ ግዛት ዋድ ማዳኒን መልሶ ለመቆጣጠር ያለመው የሱዳን ጦር ፈጥኖ ደራሽ ኃይሉ በተስፋፋባቸው እንደ ሲናርና ዲንደር ያለው ከኢትዮጵያ ድንበር በቅርብ ርቀት ላይ በሚገኙ አካባቢዎች ላይ ጭምር ኦፕሬሽን እያደረገ ነው ይህንን የሱዳን ጦር ዘመቻንና ድል እየቀን ነው መሄድ ደግሞም በተለይም ፕሬዚደንት ኢሳያስ ና ግብጽ እንደሚፈልጉት ይታመናል ሌላኛዋ በሱዳን ጦርነት ጎልፍ የምትባለው የምዕራብ ዳርፎር ግዛት የምትገኘው ኤልፋሽር ከተማ ስትሆን ሰሞኑን በዚቹ ኤልፋሽር አቅራቢያም በገበያ ቦታዎች ላይ ጭምር ነው በሁለቱ ጀነራሎች ኃይሎች መካከል ውጊያ የተደረገው በአቡሽክ የተፈናቃዮች መጠለያ ጣቢያ የሚኖሩና በአካባቢው የድንገተኛ አደጋ ክፍል ባልደረባ የሆኑት ሳላሃደም ባለፉት አስር ቀናት ውስጥ ተኩሱ የበለጠ እየተጠናከረ መምጣቱን አረጋግጧል ከቀናት በፊት አንዳንድ የፍጆት አቃዎችን ለመግዛት በሄዱበት የግቢያ ቦታ የፈጥኖ ድራሽ ኃይሉ የአየር ድብደባ ማድረጉንም ገልጿል በአየር ጥቃቱ ሶስት ሰዎች ሲገደሉ አስር ሰዎች ቆስሏል ሸማቾች ሚሕይወታቸውን ለማዳን ሲሯሯጡ ታይቷል የአይንም ማኙ ሁኔታውን ሲያስረዱ ነገሩን እንዴት እንደሆነ መገመት አትችሉም ታውቃላችሁ እኛ በአስከፊ ሁኔታ ውስጥ ነው ያለነው። ነው ምክንያቱም አንዳንድ ቤተሰቦች በጭራሽ የሚበሉት ምግብ የላቸውም ብዙ በሽታዎችም አሉ በምግብ እጥረት ህጻናት እየሞቱ ነው በእውነቱ ሁኔታው አስቸጋሪ ነው በማለት ነው የገለጹት ሮይተርስ በበኩሉ የፈጥኖ ደራሽ ዘረፋ በማካሄድ ከጊዜ ወደ ጊዜም አለም አቀፋዊ የሰብዊ መብት ድርጅቶችን ኢላማ እንዳደረጋቸውና የጦር ወንጀል እየፈጸመ ስለመሆኑ መገለጹን ዘግቧል የስራኤልን የማጥቃት እቅድ የሚያሳይ ምስጢራዊ ሰነድ ከአሜሪካ ደህንነት ሾልኮ መውጣቱ ተነገረም ይበንዴ እንዳለ እስራኤል ትናንት በጋዛ በፈጸመችው ጥቃት ቢያንስ 73 ሰዎች መገደላቸው ተሰምቷል እስራኤል የኢራን የእጅ ስራዎች በምትላቸው ሐማስ ና ላይ ጥቃቷን አጠናክራ የቀጠለች ሲሆን በኢራን ላይ የምትፈጽመውን የበቀል ጥቃት እቅድ ያሳያል የተባለ ጥብቅ ሚስጥራዊ ሰነድ ደግሞ ከአሜሪካ ደህንነት ሾልኮወጥተዋል ተብሏል ሀገሪቱ ልትፈጽመው የምትችለው የማጥቃት እቅድን የሚደስሰው ሚስጥራዊ ሰነድ እንዴት እንደወጣ ምርመራ እያካሄደች ስለመሆኑም ኤፒ ፖስት የአሜሪካ ባለስልጣናትን ጠቅሶ ዘግቧል ኤፒ ያናገራቸው አራተኛው የአሜሪካ ባለስልጣን ሰነዱ ትክክለኛ ይመስላል ብለል ሰነዶች የወጡት አሜሪካ ጆኦ ስፓሻል ኢንቴሊጀንስ ኤጀንሲ ሲሆን እስራኤል ኢራን ባለፈው ጥቅምት ታንድ ለፈጸመችባት የባሊስቲክ ሚሳይል ጥቃት ምላሽ ለመስጠት መሳሪያዎቿን ጥቃት ለመፈጸሙ ወደሚያስችል ቦታ ማንቀሳቀሷን ጠቅሷል ሰነዶቹ አምስት አይኖች ለተባሉት ለአሜሪካ ብሪታንያ ካናዳ ኒውዚላንድ ና አውስትራሊያ መጋራት የሚችሉ ናቸው ጥብቅ ሚስጥራዊ መረጃ የሚል የተጻፈባቸው ሰነዶች በቴሌግራም የተጋሩ ሲሆን ለመጀመሪያ ጊዜ የተዘገበውን በአሜሪካው ሲኤንኤን ቴሌቪዥን ነው ሰነዶቹ ሆነ ተብሎ በአሜሪካ የሰላላ ሰራተኞች ወይንም በጠለፋ ስለመውጣታቸውና ሌሎች የሾሎ ስለ ስለመኖራቸው ምርመራ እየተካሄደ ስለመሆኑም ኤፒ ያነጋገራቸውና ስማቸው እንዳይገለጽ የጠየቁ ባለስልጣናት ገልጿል የአሜሪካ መከላከያ ሚኒስትር ፔንታገን ባወጣው መግለጫም ስለ ሰነዶቹ መረጃ እንዳለው አሳውቋል ይህ በእንዲህ እንዳለ እስራኤል ትናንት በጋዛ በፈጸመችው ጥቃት 73 ሰዎች መገደላቸው ተሰምቷል የሐማስ የሚዲያ ቢሮ 73 ሰዎች ተገድለዋል ሲልን ያሳወቀው ከጤና ሚኒስትሩ የተገኘ የፋዊ ቁጥር ባይኖርም ሚድዋይ አባስ የተባሉ ከፍተኛ የጤና ሚኒስትሩ ባለሙያ ቆጥሮ ትክክል ነው ብሏል የእስራኤል ጦር ክስተቱን እየመረመርኩት ነው ነገር ግን በሐማስ የቀረበው የተጎጆዎች ቁጥር የተጋነነ ነው ብሏል ጦሩ የቀረበው ቁጥር ካለው መረጃ ጋር እንደማይጣጣምና የተጠቀመው መሳሪያ በትክክል በሐማስ ኢላማ ላይ ያነጣጠረ እንደነበር ምን የጠቀሰው የፍልስጤም ባለስልጣናት ስልክና ኢንተርኔት በመቋረጡ ምክንያት የነፍሳ ደን ስራው ተስተጓጉሏል ብሏል የፍልስጤም የጤና ሚኒስትር ቀደም ብሎ በጥቃቱ 35 ሰዎች በእስራኤል ጥቃት ተገድለዋል ብሎ ነበር የድል ጦር በጃ ባሊያ ያሉ ነዋሪዎች ለቀው እንዲወጡ ማስጠንቀቂያ ሰጥቷል ሀገሪቱ ኗሪዎችን ቦታውን ለቀው እንዲወጡ ማስጠንቀቂያ የምትሰጠው ደግሞ የሐማስ ታጣቂዎችን ለይቶ ለመምታት በማሰብ ነው ነገር ግን የጤና ባለሙያዎች በእስራኤል ጦር ሆስፒታሉን ወይም ህመምተኞችን ጥለው እንዲወጡ የሚተላለፈውን ውሳኔ ለመቀበል ፈቃደኛ አልሆኑም የተወደዳችው የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር መልካም ጊዜ የሆንላችሁ